ሶስት ሰዓት አካባቢ ባለፈው እንዳነሳ ነው እስከ ሌሊቱ 8 ሰዓት ከ45 8 ሰዓት ከ45 አካባቢ ነው የተቋረጠው ያ ሲስተም እስከዛ ድረስ ባለው ጊዜ ውስጥ 801 ሚሊዮን 417,747 ብር ነው ሪቨርስ ያደረገው ሲስተሙ ማለት ነው 25,761 ደንበኞች ግብይት ፈጽመዋል ይሄ ደንበኞች ደግሞ የፈጸሙት የግብይት ቁጥር ብዛቱ 238,293 ነበር ይሄንን ግብይት በደንበኛ ስናካፍል 9.25 ይመጣል በአማካይ በአጠቃላይ በዚህ ምክንያት 801.4 ሚሊዮን ሪቨርሳል ነው የተፈጠረው ሂሳባቸውን ብሎክ ያደረግነው ውስጥ እዳ ያለባቸው ትርፍ ገንዘብ የወሰደ ማን አለ በተለያየ ደረጃ ከፍለናል ሁለት ደረጃ ላይ ከፍለን ነው እርምጃ የወሰድነው ያን ቀን አንደኛው ደረጃ በሂሳባቸው ውስጥ በቂ ገንዘብ የነበራቸው ዴቢት የተደረገው ነው በቂ ሂሳብ የነበራቸው ደንበኞች ሂሳቡን የመቀነስ ስራ ነው ያደረግነው ብሎክ አድርገን ስለነበረ በዚህ የመጀመሪያ እርምጃ 44 ሚሊዮን 668,232 ወደ 6% ብር ሰበሰብን ማለት ነው ስለዚህ በቂ ሂሳባቸው ውስጥ የነበራቸው ደንበኞች በብዛታቸው 10,727 ነበሩ ከዚህ ውስጥ ለብነት የሞከሩ አሉ ግን ገንዘቡ ስለበቃቸው ነው ተወነው በሂሳባቸው ውስጥ ገንዘብ በቂ ስለነበራቸው እዳቸው ተዘግቷል ባንኩ ሌላ ስቴፕ ውስጥ መቀጠል አልፈለገም ሁለተኛው እርምጃ ከዚህ ቀጥሎ የወሰነው በሂሳባቸው ውስጥ ገንዘብ አለ ግን በሪቨርሳሉ ያገኙትና የወሰዱትን ገንዘብ አያክልም የሚጎል ያላቸው ግሩፕ ናቸው ቀጣዮቹ 15008 ደንበኞች ናቸው በእነኚህ ውስጥ አጠቃላይ ከ801 ሚሊዮን ውስጥ 756.7 ሚሊዮን ገንዘብ ነው በእነሱ የተወሰደው ነገር ግን ሳያወጡት በተለያየ በባንክ ውስጥ ባሉ ቻናሎች የተገኘ የነሱ ገንዘብ 205 ሚሊዮን 805 ነው ስለዚህ በአጠቃላይ አሁን በሁለቱ ቅዳሜ ማታ በሁለቱ ሜካኒዝም 250.4 ሚሊዮን ብር ሰበሰብን ከዛ በኋላ የሶስተኛው የገንዘብ ስብሰባ ሜካኒዝም አሁን ከበቂ ሂሳባቸው በላይ ያወጡ ኦቨርድሮ ያደረጉትን ደንበኞች ሊስት አውጥተን ሂሳብ ወደ ከፈቱበት የንቅስቃሴ ሲያረጉበት ወደ ነበሩት ዲስትሪክቶች እና ቅርንጫፎች አከፋፍለን ከነሱ ጋር ያላቸውን ኮኔክሽኖችንም ጭምር ፍለጋ ማድረግና ክትትል ማድረግ ገንዘብ መሰብሰብ ላይ ነው ሳምንቱን በሙሉ ያሳለፍነው ማለት ነው ለአንድ ሳምንት ኦፕሬሽን ከዚህ በኋላ ያለው ነው በፊት ሂሳብ ውስጥ በመዝጋት ይሄ 250 ሚሊዮን ቅዳሜ ለአራት ሰዓት ያህል ስራ ሳንሰራ በመቆየት ሪከቨር ያደረግነው አማውንት ነው ኦፍኮርስ ዳሜጁ ምን ያህል እንደሆነም ስለማናቅ ነው የቆየነው 250 ሚሊዮን ሲግኒፊካንት አልነበረም አገልግሎት ከማቋረጥ አንጻር ግን የሊደርስ የሚችለውን አደጋ ልኩም ስለማይታወቅ ነው ተለይቶ ኦዲት ሂሳቡ እስኪለይ ድረስ ጊዜ ወስዷል ኤኒዌይ ግን ይህን ያህል ገንዘብ አድኗል ሶስተኛው የገንዘብ መለሳ ዘዴ በየሳምንቱ ሲጨምር የቆየ ነው እንግዲህ በዚህኛው ሂደት በመጀመሪያው ቀን እስከ ማርች 22 ድረስ ወደ 298 ሚሊዮን ብር ሰበሰብን ቀስ እያለ አሁን ሄዶ እስከ ትላንት ማታ ድረስ 372.4 ሚሊዮን ብር ሰበሰብናል ተጨማሪ ከመጀመሪያው 250 ማለት ነው አሁን በድምሩ 622.7 ደግሞ 623 ሚሊዮን ብር ተሰብስቧል ከአጠቃላይ ሊጠፋ ከነበረው 801 ሚሊዮን ውስጥ 78% ተመልሶ ተሰብስቧል ማለት ነው የቀረው 22% ብቻ ነው ይሄ 22% በተለይ ባንኮች ፋይናንሻል ተቋማት አልመለሱም ወደ 118 ሚሊዮን ባንኮች ብሎክ እንዲያደርጉልን ወደዛ ይሄደ ለብዳቤ ጽፈን ነበረ እስካሁን ስንት ያህል እንደያዙልንም አልገለጹም እንግዲህ ከነሱ ሲመጣ ሲግኒፊካንትሊ ወደ 93-94% ይደርሳል ማለት ነው ግብይቱ በዲጂታል ስለሆነ ማመን እንዳደረገ በደንብ ማየት ስለሚቻል ገንዘቡን ይዞ ብዙም የመጥፋት እድል የለም በዛ ሌሊት በኤቲኤም የወጡ ብሮች አሉ እነዛ
ወጥቶ ለብክነት የሚጋለጡ አሉ። አንዳንዱ ያው እንደዚህ ለጥፋት ያሉ ገንዘቦች ነበሩ። እነሱ ናቸው እንግዲህ ለመመለስ ትንሽ የሚያስቸግራቸው። በርግጥ ብዙዎች በተለይ ልጆች እንደዚህ ወሰዱት ወላጆቻቸው የተተኩ ከፈሉ ናቸው ያሉት በየቦታው። እንግዲህ በከፋዎች ቅድም እንዳነሳሁት 15000 ደንበኞች ገንዘብ ትርፍ የወሰዱ በዛ አለት እንደ ፍራውድስተር የቆጠርናቸው። አሁን ከነኚህ ደንበኞች ውስጥ በአከፋፈል ደረጃ سنከፍል በሙሉ በሙሉ የከፈሉ ደንበኞች ቁጥር 9281 ደርሷል። ካለባቸው ወደ ፓርሻሊ የተወሰነ ያህል የከፈሉት የ 5160 ናቸው። ፓርሻሊ ከፍለዋል። የተቀሩት 567 ያልተገኙ ስካውር ሪፖርት ያላረጉ ለባንኩ የወሰዱት ገንዘብ 9.8 ሚሊዮን በዛሬው ዕለት የመከፈል እድሉ ጠባብ የሚመስለው ይሄ 9.8 ሚሊዮኑ ነው ማለት ነው። ተላዩ ሚዲያዎች መግለጫ ተከታታይ ስናረግ ነበር። ካረግናቸው ውስጥ የማሳሰቢያ አርገናል እስካለፈው ቅዳሜ ድረስ መተው እንዲከፍሉ። አንዱ በያሉበት ቦታ ስማቸውን መለጠፍ ነው። ይሄንን ትላንት ማታ ጀምሮ ዲስትሪክቶቻችን ጀምረዋል። ሁለተኛው ምን ወስደው እርምጃ የስም ብቻ ሳይሆን ማንነቱንም ያው እንዲተሻለ እንዲታወቅ ፎቶአቸውን ጨምረን ፕሮፋይል ስላለን ተጨማሪ ፎቶ ነው የሚጨምረው ማለት ፎቶአቸውን ጨምረን በያሉበት የደረሱበት በሰፊ ሚዲያ ስርጭት እንዲኖር እናደርጋለን። ተፈልጎ እንዲመጡ ማለት ነው። ቀጣይ ሶስተኛው የህግ እርምጃ ማለት ነው። ሶስቱን እርምጃዎች እንደምንወስድ በተከታታይ አስረድተናል። እሱን እናረጋለን።